እነ ግብጽ መተከል ምን ይሰራሉ? መተከል ብቻ ወይንስ ሌሎች የኢትዮጵያ አካባቢዎችም? ግዳዮቻችን ማን ናቸው? ሴረኞቹስ? እኮ ለምን? ውድ ያሳሜዳ ታዳሚዎቻችን፣ እኚህንና መሰል ጥያቄዎች እንዲህን መልሳቸዋለን። አብራችሁን ቆዩ። በመተከልና በዚያ አካባቢ የሌሎች ሃያላን ምዕራባውያን ፍጥጫም በርካታ ነው። ደቡብ ሱዳን፣ ብሉ ናይል፣ ጎጃም፣ ወልጋ። እስቲ በተከታዩ ጽፍን እንደርደር። ግብጽን ለመረምራት ሰሞኑንም ከማይለወጠው ግጥምና ዜማዋ ጋር ነው ከቻለችው። አንድ መረሳት የሌለበት ነጥብ አንስተን እንጀምር። ሱዳን እንደ ሀገር በብዙ ምክንያቶች ምን ጊዜም ከግብጽ ጋር ከመቆም ከኢትዮጵያ ጋር መቆም የመጀመሪያዋ ምርጫዋ ነው። አሁን እንደሚጫወትባት ወንበዴው ኃይል ሳይሆን እንደ ሀገር ቆማ ስታስብ ከሁሉም በፊት የራሷን ጥቅም ነው የምታስቀድመው። አሁን ማፊያዎቻቸው እየተጓዙ ያሉት ከዚህ የሀገራቸው ጥቅም በተቃራኒ መሆኑን ልብ በልልኝ። በሌላም በኩል አሁን ሱዳን ለማራመድ የተገደደችበትን አቋም ከዋነኛው የሀገሪቱ ችግር ጋር አያይዘንም ልናየው እንችላለን። የሱዳን ዋና ችግር ገንዘብ ነው። ኢኮኖሚዋን ማረጋጊያ ካሽ በከፍተኛ መጠን ያስፈልጋታል። ጥያቄዋ እሱ ነው። ከዚሁ ጋር ተያይዞ ከምንጋጭበት ለመሬት ጋር ተያይዞ የህዋት ወንበዴዎችን ጨምሮ የአረቦቹንና የሌሎቹንም የእርሻ መሬት ፍላጎት መናርና ከዚሁ ጋር ተያይዞም ውሃ ቀድሞ የሚነሳ ጉዳይ ስለሆነ ከነዚህ ተፋጣጭ ኃይሎች ገንዘብ ለመቀበል ልትጠቀምበት አስባ ሊሆን እንደሚችል ማሰብም ስህተት አይሆንም። ሌላው ግን የግብጽና የደቡብ ሱዳን ጉዳይ ነው። ግብጽ በቅርቡ ከሱዳን በፊት በደቡብ ሱዳን አዲስ ጉብኝት ወይም የተለየ ግንኙነት ያደረገች የሚመስላቸው ብዙዎች ናቸው። ነገር ግን ሱዳን ለሁለት ከመከፈሏን በፊት በዚሁ አካባቢ ነበረች። አሁን በመትለው ስትራቴጂክ አጋርነት ምናምን በሚል ግብጽቱ እዚያ አካባቢ መተራመስ ከጀመረች ዘመን ይላትም። ጉዳዩን ካባያሻግሮ ማየትም ያስፈልጋል። ዋናው የናይል ወንዝ ይመስል እንጂ ሌላ ጉዳይም አላት። በመተከል በኩል ያለውን የወርቅ ሀብት ከጥንት ጀምሮ የተቆጣጠሩት እነሱ ናቸው። በነሳውዲ እየታገዙ የሚሰሩበት ከጥንት የሚጀምርና ከቦታው ጋር የተሳሰረ ታሪክ አላቸው። እንዲያውም በስማቸው ሁላ ይጠሩታል አካባቢውን። ጥራጥሬና ወርቅን ጨምሮ በሌሎችም የእርሻ ምርቶች የታወቀ አካባቢ ስለሆነ ከዚያ መነቀል አይፈልጉም። እንዲሁም ከህዋት ጋር ሆነው ኢትዮጵያን ለማመስ ይጠቀሙበታል። ወደ ወለጋ፣ ጋምቤላና አማራ ክልል ለመግባት አመቺ በመሆኑም ጭምር ነው። የህዋት ነገር አክትሞለት በዚህ ደረጃ ሲደመደም በአካባቢው የሚኖራቸው ሚና መዳከሙ ስለማይቀር ከወዲሁ ከወዳጆቻቸው ጋር ጭምር በመሆን አንዳንድ ስራዎችንም ለመስራት በሚያደርጉት እንቅስቃሴ ነው እንደ ሀገርም የምንታመሰው። ስለዚህ ይህቺ በናይል ጉዳይ ታክቲክ እንጂ ስትራቴጂ ኖሯት የማያውቅ ሀገር ሱዳንና ደቡብ ሱዳን ደረስኩ ብላ ምስራቅ አፍሪካ ላይ ጠንካራ ስር እየተከልን ነው የሚል ዜና በስፋት ታሰራለች። ምስራቅ አፍሪካ እስከ 20 ሀገራትን ሊያጠቃልል የሚችል ሰፊ ግዛት ነው። ባለፈው ዛምቢያ ደርሳ ነበር። ሁለቱን ሱዳኖች መጨመር ነው። ይህቺ ኒዛ ነው በቀጠናው ራሴን ተከልኩ የምትልህ። ሀገር ውስጥ ወጥረው ሲይዟት የምትጫወተው ድራማ አካልም ነው። በቀጠናው በመጣላት ግብጽን የሚወዳደር ሀገር ወደፊትም አይመጣም፣ እስከ ዛሬም አልተፈጠረም። ሲጎድልባት አፍሪካ፣ ሲሞላላት አረብ ሊግ ናት። እንቀጥል እስቲ። ከውጭ እርዳታ ድርጅቶች ከጁባ እስከ ካርቱም የካይሮ ፈረስነት ማስረጃ እንምዘዝ። የውጭ እርዳታ ድርጅቶች፣ እነዚህ የምዕራባውያን ድርጅቶች በኢትዮጵያ ፖለቲካ ካርታ ላይ ወሳኝ የጂኦፖለቲካል ስፍራዎችን በመያዝ ይታወቃሉ። ከዋና ዋና ከተሞች ይልቅ በገጠርና በክልል እንዲሁም በድንበር አካባቢዎች ተከማችተው ይገኛሉ። ስራዎቻቸው በውጪ የፖለቲካ ፍላጎቶች የሚጠለፉን ብቻ ሳይሆን በብዛት ፍላጎቶቹን አማክለው የሚቀረጹ ናቸው።
ግብጽ ላይ ላላቸው ኢኮኖሚያዊ ጥቅም ሲሉ ለብላክ ሜሊንግ የመጡ እንዳሉ ግልጽ ነው። በተለይም በውሃ ቁፋሮና በአከባቢው ጥበቃ ላይ ተሰማርተናል የሚሉና ረጅም እድሜን ያስቆጠሩ የእርዳታ ድርጅቶች ሞልተዋል። እነዚህን በንቃት መከታተል ነው። የነውጥ ኃይሉን በተለያዩ አማራጮች ሊደግፉ የሚችልበት እድልም ሰፊ ነው። የራሳቸው የንግድና የኢኮኖሚ ሰንሰለትም ዘርግተዋል። ይህንን ህገወጥ ዓለም ለማቆንጀትና ከሁከትና ለመረጋጋት በላይ ምርጥ አማራጭ አይኖርም። ቅማል መቼም ቢሆን ጸጉርህ ቆሸሽ አትልህም የሚል አባባል አለ። ሰሜን ሱዳን፣ የአማራ፣ የትግራይንና የቤኒሻንጉል ጉምዝ ክልልን ግባቸው ያደረጉ የተለያዩ ጥቃቶችን ማስተናገጃ ሜዳ ነው። በርካታ የውጭ ኃይሎች ለእጅ አዙርና ፖለቲካዊና ኢኮኖሚያዊ እንቅስቃሴያቸው ከጥንት ጀምሮ የሚጠቀሙበት አካባቢ ነው። በዋናነት በቅርቡ የተነሳውን የእርሻ መሬቶች ይገባኛል ጥያቄ በማተኮር ላይ ይንቀሳቀሳል። ህወሓትና ግብጽ በእንግሊዞች እርዳታ እየታገዙ የወረራ ሙከራዎችን ያደርጉበታል። በተለይም ገዳሪፍን እንደ መቀመጫቸው በማድረግ የእርስ በርስ ግጭቶችን ድንበር ለማሻገር ይሰራሉ። ከመሃል አገር የተቃዋሚ ኃይሎች ጋር በሚደረግ የተናበበ የሚዲያ ዘመቻ እየታገዘም ይከናወናል። የተወረረን ነጋሪት ይጎሰማል። የስደተኞች ሽሽት፣ የህገወጥ ነጋዴዎች ብጥብጥ የገልፍ ሀገራትን ባሳተፈ ደረጃ ለመሬት ማዕከል ያደረገ ግብግብ ይካሄዳል። ቤንሻንጉል ጉምዝ አማራና ትግራይ ክልሎችን ያሸብራል። የፋኖን ታጣቂዎች ያስታጥቃል። የመተማን መስመር በመከተል ከፖርት ሱዳን የሚመጣውን ወሳኝ የንግድ አቅርቦት ያስተጓጉላል። የቀፍታ ሽራሮ፣ የአልጣሽና የጋምቤላ ፓርክ የመቃጠል አደጋ ይደርስባቸዋል። ግብጽ ይህንን እድል በመፍጠርም በማስፋትም በመጠቀምም ስራዋን ትሰራለች። ደቡብ ሱዳን። በደቡብ ሱዳን ያለውን አለመረጋጋት ተከትሎ በጋምቤላና በአሶሳ ላይ ነውጥ ለመፍጠር ምቹ የህወሓት ሜዳዎች ሆነው የሚቀጥሉ የጁባ ግዛቶች ቤት ይቁጠራቸው። የግብጽና አጋሮቿ በነ ልማት ሰበብ የወረሩትን ቀጠና በመሆኑ በቅርቡም አዳዲስ ጥምረቶችን በመመስረታቸው ወይም በማደሳቸው ግብጽ አካባቢውን በተለያየ ፎርም ይዘዋለች። የውሃ ቁፋሮና የነዳጅ ማውጣት ስራ ላይ የተሰማሩትን የማሌዥያና መሰል ሀገራት ድርጅቶችን ተገና አድርጋ መንቀሳቀሱን ታውቅበታለች። የውጭዎቹን የነ ግብጽን ሴራ አንድ አቅጣጫ ላይ ብቻ አትፈልገው። አርሲም፣ አማራም፣ ትግራይም፣ ወለጋም፣ ቤንሻንጉልም ከጎንህም አሉልህ። በየደጅህ የተኛ ሆድ አለ። ግብጽን እያወቋት ለእሷ ሴራ መጋለቢያነት የሚያገለግሉ በርካቶች ናቸው። ትግሉና ፍጥጫው፣ ጉትቻውና መዋደቁ ሁሉ እምቢ ለሀገሬ ባሉና እሺ ለሆዴ በሆኑ ሰዎች መካከል ነው። ወዳጄ፣ መረቡ ሰፊ ነው። በመተከል እየተከል ነው ያለነው አምፖል እረፍት የነሳቸው ሻማ ቸርቻሪዎች ብዙ ናቸው። ይግረምህና በሚገርም መልኩ የቤኒሻንጉል ጉምዝና የደቡብ ሱዳን ድንበር ላይ የአውሮፓ ህብረትና የአፍሪካ ህብረት ወታደሮች ለጥበቃ ሲወጡ ልናይ ነው። በአውሮፓ ህብረት በኩል የሱዳን ጉዳዮችን የሚመለከቱት ሰውዬ ዜግነታቸው ታውቋል። ጀርመናዊ። ዳርፉርና ኮርዶፋን ላይ እያመስክ በስደተኛ ድራማ በርሊንና ፓሪስን የምታስቦካካበት ዘመን አልፏል። 21 ካምፕህን የድንኳን ጣሪያ በሐራጅ ሸጠህ ትወጣታለህ። እሱን ኡጋንዳና ኬንያ ተተራመስ። እንስሳ በሰፋፊ ፓርኮች በሰላም እያኖረች ዜጎቿን ግን በማፈናቀል ስም ወደ ኢትዮጵያ የምትልከው አዲሲቷ ሀገራችሁ ደቡብ ሱዳንም ካለችበት ዜጎቿን ትቀበላለች። ወዳጄ፣ አብይ አህመድ አሊ የሚባል ሰው የሹመት ንግግሩን ያቀረበለት ነው። እንዲህ ያለ እድላችሁ፣ እንዲህ ያለ ሴራችሁ ቀብሮ የተፈጸመለት ታደሙት ይሆን እንጂ አትጥሉትም። በሴራችሁና በተንኮላችሁ መሃል 3 ዓመታት ሚዛን ጠብቆ የቆመ ባለ ሚዛን ነው። ህወሓት ስትነካ ሀገር ትፈርሳለች ለሚለው ስሌት ማሳመኛነት የቀረቡ ናቸው። አባይን ብንነካው ጊዜ የተነኩ እንቅጥቅጦች ናቸው። ያዝቺን ብንነካው ተነኩ አንቀጠቀጣቸው። አባይ ወንዝ አወዙ ብዙ ነው መዘዙ። ጥበበኛዋ እጅጋየው ሽባባው። ብነካው ተነኩ አባይ ወንዝ አወዙ ብዙ ነው መዘዙ።
ጥበበኛዋ እጅጋየው ሽባባው በነካው ተነኩ አንቀጠቀጣቸው ትላልች ትልቁን ችግር ባንዲት መስመር ከፍ አድርጋ ስትገልጸው መንቀጥቀጣቸው ስህተት መነካቱ ግን ልክ ነው። ፖለቲካው ሁሉ ያለው እዚህ ውስጥ ነው። ወንዙን እንድንነካው አይፈልጉም። ስንነካው ግን ይንቀጠቀጣሉ። መንቀጥቀጣቸው ደግሞ አብሮ ብዙ ነገር እንዲያንቀጠቀጥ ይፈልጋሉ። እስከ ቅርብ ጊዜ ድረስም ያው ፍላጎታቸው ሰምሮ ቆይቷል። የዳሴ ግድቡ እወን መሆን ከጀመረበት ጊዜ ወዲህ የመንቀጥቀጣቸው ነገር ዜማ ቢቀይርም ግቡን ግን አይተውም። እንዲንቀጠቀጡ ከሚፈልጉ ቦታዎች ውስጥ ዋነኛዎቹ ከጇ ውጭ ያሉት የወንዙ ምንጮች ናቸው። ከምንጮቹ ዋናው ደግሞ እኛ ዘንድ ይገኛል። የግብፅን የውሃ ኩታ እስከ 86 ከመቶ የሚያቀርቡት ምንጮች መገኛቸው ኢትዮጵያ ነው። ለዛም ነው እነሱም 85 ከመቶ ሴራቸውን ለኢትዮጵያ የሚያቀርቡላት። ወዳጄ ንቃ። ከሰሞኑ የግብፅ አክቲቪስት ያለውን አስታውስ። ኢትዮጵያን በግንባር አንዋጋትም በተወካይ እንጂ። አሁን በየግንባሩ ከሴራቸውና ከሴረኞቻቸው ከሆዳም ጋሻ ጃግሬዎቻቸው ጋር ሆነው ይከሰቱልሃል። ወያኔ ያስቀመጠችውን ፈንድ እየነካኩ ያጋዩልሃል። የዛኔ ሆዳደሮች ተጨንቆንክ ተገደልክ ብለው ሙሾ ያቀብሉሃል። ገለው አብረው ሙሾ ያወርዳሉ። ወዳጄ ንቃ ንቃ። መተከል እንመላለሳለን። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።